ሰላም ጤና ይስጥልን ውድ የፕሮግራማችን አድማጭ ተመልካች ቤተሰቦቻችን። ይህ የቱካ ማቴዎስ ወይም ነጽር ወዘስናይ አጽንኦ የተሰኘ የዩቲዩብ ቻናላችን ነው። በዚህ ፕሮግራም የተለያዩ አዝናኝና አስተማሪ ሆኑ ዝግጅቶችን ወደ እናንተ ያደረስን መሆናችን እሙን ነው። ታዲያ ለዛሬ ዘንላችሁ ይቀርብ ነው አንድ አዝናኝና አስተማሪ ሆነ ትረካ ይሆናል። ወደ ዝግጅቱ እንዴ ታራቆይቆይ ወዲት ወዲት ቻናላችንን ላይክ ሼር እና ሰብስክራይብ ማድረጋችሁን እንዳትረሱ። መልካም ጊዜ። ቱካ ማቴዎስ ነጽሩ ወዘሰናዬ አጽንኦ። የብሬመን ከተማ ሙዚቀኞች እንደምን አላችሁ? ዛሬ ካሳዳሪዎቻቸው ርቀው ሄደውና ጠፍተው የሙዚቃ ባንድ ስላቋቋሙ አራት የቤት እንስሳትና አስደናቂ ገጠመኞቻቸው እነግራችኋለሁ። ተራኪው እኔ ሲሳይ ቦዲቲ፣ ተርጓሚውና አዘጋጁ ደግሞ ቱካ ማቴዎስ ወይም ነጽሩ ወዘሰናይ አጽንኦ። መልካም ቆይታ። የሙዚቃ ቡድናቸው መጠሪያ የብሬመን ከተማ ሙዚቀኞች ይሰኛል። ብሬመን በሰሜናዊት በጀርመን ሀገር የምትገኝ አነስተኛ ከተማ ናት። በዚህችው ከተማ አንድ ለባለቤቱ ከባባድ ነገሮችን በመሸከምና ለመጓጓዣነት በታማኝነት ለረጅም ዓመታት እያገለገለ ይኖር የነበረ አንድ አያ ነበረ። ነገር ግን በዘመን ብዛት ጥንካሬውን እያጣና እየተዳከመ እድሜውም በመክፋቱ ለስራ በቆ መሆንና ባለቤቱን እንደድሮ ለማስደሰት አልቻለም። ባለቤቱም ካሁን ወዲህ ይህን ያረጃ አህያ ሊጠቅሙ እንደማይችል በማወቁ አህያውን ፊትነሳውና ምግብ እንኳን እንደድሮ መስጠቱን አቆመ። ሊያባረረውም ቀን ይጠብቅ ጀመር። ከዚህ በላይም አሳዳሪው ሊያኖሮ እንደማይችል በማሰቡ ልቡ ያዘነው አህያ ዛ ጥሩ የከተማ ሙዚቀኛ መሆን ይችላልው ሲል ያሰበ ወደ ብሬመን የሚያስኬደውን መንገድ ጉዞ ጀመረ። ጥቂት እንደተጓዘም ከአንድ ነገር እስኪደክመው ሮጦ እንዳመለጠ አይነት ተጋድሞ ያለከለከ ባህል እየተነፈሰ ያለው ውሻ አገኘ። አህያውም ኃይለኛውና ታማኝ ወዳጄ ሆይ ስለምን ትንፋስ ይቆራረጣል ሲል ውሻውን ጠየቀው። አይ መለሰ ውሻው እያረጀው ስመጣ እለስለስ እየደከምኩ አደን ማደን እንኳን ተሳነኝ። በዚህም አሳዳሬም ሊገለኝ ፈለገ። እንደምታይኝ ከሞታም ልጬ ወደዚህ ስፍራ መጣሁ። ግን የምበላው እንኳን አጣሁ ሲል በትካዜ ለአህያው መለሰለት። ይኸውል አንድ ነገር ልንገር አለው አህያው። ወደ ብሬመን እየተጓዝኩ ነው። እዛ የከተማ ሙዚቀኛ ሆናለሁ። ከኔ ጋርና ሙዚቀኛ ትሆናለህ። እኔ ዋሽንት ተጫወታለሁ አለው። ውሻውም በአህያው ሐሳብ ተስማምቶ ጉዞ ተቀላቀለ። ጥቂት ልፍ እንዳሉ ልክ የዝናብ ቀን ይመስል በትካዜ ተውጣ መተላለፊያው ላይ ጥቅልል ብላ ተኝታ ድመቲቱን አገኛት። አህያውም እንደተመለከታት ባለ ለስላሳ ጸጉሯና ጠፍራማ አንቺስ ምን አጋጠመሽ? ከቤትሽ ርቀሽ እዚህ ምን ታደርጊያለሽ? ሲል ጠየቃት። አሮጌ ነገር ማን ይፈልጋል ብለህ ነው? አረጀው ስል ጥርሶቼ ደነዘዙ፣ ሹል ጥፍሮቼ ዶልደሙ። አይጥ አድኝ መያዝ እንኳን አቅቶኝ የምድጃው እሳት ስር ቁጭ ብዬ ማንኳረፍ ብቻ ሆነ ስራዬ። በዚህም የተቆጡት አሳዳሪዎቼ ማጅራቴን ይዘው አንጠልጥለው ወደ ወንዝ ወርውረው አስጥመው ሊገድሉኝ ሲሉ አምልጬ ወደዚህ ስፍራ መጣሁ። አሁን ጥሩ ምክር ያስፈልገኛል። እባክህ ከዚህ የተሻለ ወዴት ስፍራ አልሂድ? ወደ ብሬመን አብራሽን ተጓዢ። ሙዚቃን በሚገባ መትረጂ ይመስለኛል። እዛ ጥሩ ሙዚቀኛ ትሆኛለሽ፣ ከበሮ ትደልቂያለሽ። ሁሩም ምክሩን መልካም እንደሆነ በማሰብ አብራቻው ተጓዘች። ከዚህ በኋላ ሶስቱ ተጓዦች
ወደ አንድ ገበሬ አጥር ግቢ ደረሱ። መግቢያው በር ላይ አንድ አውራ ዶሮ ተቀምጦ ኩኩሉሉ ኩኩሉሉ ሲላገኙት፣ አያውም አንተ የንጋት አብሳሪ ድምጽ ጨዋቱ እጅግ በርትቷል፣ መልካም አይመስለኝም፣ ምን አጋጠመህ ሲል ጠየቀው። እንግዶች ነገ እሁድ ወደ ቤታችን ይመጣሉ፣ የቤት እመቤቲቱ ደግሞ 74 ሳንቲም ላትም ካለ በኋላ በመቀጠልም ለወጥ ቤት ሰራተኛዋ የዶሮ ሾርባ አድርገው ነገ ሊበሉኝ እንደሆነ ስትነግራት ሰማው፣ ዛሬ ማምሻውን አንገቴ ይቆረጣል። ወደሚያዳምጡት ሶስት እንስሳት እየተመለከተ ስለዚህም ብሎ ቀጠለ፣ አንገቴ ከመቆረጡ በፊት ማውጣት ከምችለው ድምጽ ያህል ኩኩሉሉ እያልኩ ነው ብሎ መለሰላቸው። በቃ በቃ ድምጽ በዚህ መልክ ማባከን የለብህም አለው አህያው። አንተ ባለ ቀይ ኮፍያ ፍርድን የምትጠባበቅ ወፎይ አለ አህያው፣ ከኛ ጋር ና፣ ወደ ብሬመን ከተማ እያቀናን ነው። ከሞት የተሻለ በዛ አለ፣ ጥሩ ድምፃዊም ነህ። ሁላችንም አብረን ሙዚቃ መስራት ከቻልን ተወዳጅና ጥራቱ እጹብ ድንቅ ይሆናል አለው። አውራ ዶሮውም በእቅዱ ተስማማ። አህያ፣ ውሻ፣ ድመትና አውራ ዶሮውም አራቱም አብረው በአንድነት ጉዞ ጀመሩ። ይሁንና ብሬመን ከተማ በአንድ ቀን መድረስ አልተቻለምና አመሻሽ ላይ ወደ አንድ ጫካ አቅራቢያ ደርሰው ጫካውን ከማቋረጣቸው በፊት እረፍት ማድረግ እንዳለባቸው ወስነው፣ ውሻውና አህያው ከአንድ ትልቅ ዛፍ ስር፣ ውሮና አውራ ዶሮ ደግሞ ከዛፉ ቅርንጫፍ ላይ አረፋሉ። ይሁንና አውራ ዶሮ ራሱን ለማመቻቸት እና ከፍታን በመውደዱ ከዛፉ ላይ በር ወጣ። እንቅልፍ ሳይወስደው በፊትም ካሉበት አካባቢ አቅራቢያ ብርሃን መመልከቱንና ምናልባትም ደግሞ መኖሪያ ቤት እንዳለ ይነግራቸዋል። አህያውም ከሆነማ ከዚህ ስፍራ ተነስተን መጠለያ ለማግኘት ወደዛ ማምራት ይኖርብናል፣ እዚህ ጥሩ አይደለም፣ በጨለመ ጫካ ውስጥ መተኛት ምቾት አይሰጥም። ውሻውም ጥቂት እንኳን ስጋ ያለው አጥንት ባገኝ ሲል በመጎምዣ ተናገረ። ወደ ስፍራውም እየቀረቡ ሲመጡ የብርሃን መጠን እየጨመረና እየደመቀ መጣ። ቤቱ በከተማው የተደራጁና አደገኛ ዘራፊ ቀማኛ የሆኑ ወንበዴዎች ቤት ነበር። አህያው እንደ ግዙፍነቱ ወደ መስኮቱ ጠበቅቶ ወደ ውስጥ አማተረ። ምን ይታይሃል የኔ ግራጫ ፈረስ ሲል አውራ ዶሮ ለአህያው በቁልምጫ ጠየቀው። የሚታየኝ ብሎ መለሰ አህያው ወደ ቤት ውስጥ እየተመለከተ። ጠረጴዛ ሙሉ የሚበሉና የሚጠጡ መልካም ነገሮች። ሶስቱም እንስሳት ይህን ሲሰሙ እርቧቸው ስለነበር የደስታ ድምፅ አሰሙ፣ ተስፋም አደረጉ። ቆይ ቆይ፣ ሌላ የሚታየኝ መሳሪያ የታጠቁት ዘራፊ ሌቦች ገበታውን ከበው ራሳቸውን እያዝናኑ ነው። ይህን መርዶ ሲሰሙ ጓደኛሞቹ ደስታቸው ወደ ሀዘን እና ተስፋ መቁረጥ ተለወጠ። ይህ ለእኛ በቂና መልካም አጋጣሚ ነበር አለ አውራ ዶሮ። ውሻውም ስለ ዘራፊ ሌቦቹ ማሰብ አልፈልግም፣ እጅግ ተርፍ ያለው አለ። አዎ በሚገባ እዛ መሆንን ምን ያህል እንደተመኘው አትጠይቁኝ ሲል በማዳመቅ አህያው ተናገረ። ውሩም ወደ ቤቱ በብልሃት የሚያስገባ መንገድ ቢኖር እመኛለሁ ስትል ሀሳብ ሰነዘረች። አራቱም የቤት እንስሳት ዘራፊ ሌቦቹን እንዴት አድርገው መቀላቀልና አብረው እራት ጠረጴዛው ላይ ታድሞ መብላት እንደሚችሉ መመካከር ጀመሩ። ቆይ ጓደኞቼ አለና አህያው ቀጠለ፣ ሙዚቀኞች ነን እኮ፣ ስለዚህም ለራታችን ሙዚቃ እናቀንቅን ተባባሉ። መስኮቱ አጠገብ በመጀመሪያ አህያው፣ አህያው ላይ ውሻው፣ ውሻው ላይ ድመቷ፣ ድመቷ ላይ ደግሞ አውራ ዶሮ ተነባብሮ ቆሙ። በአህያው ምልክት ሰጪነት ድንገት ሙዚቃቸውንም በአንድነት በመስኮቱ በኩል ወደ ቤት ውስጥ ማቅረብ ጀመሩ። አህያው እያናፋ፣ ውሻው እየጮኸ፣ ድመቷም ሚያው እያለች፣ አውራ ዶሮም አኩኩሉ
አኩኩሉ እያለ ሙዚቃቸውን አቀለጡት። በዚህ ጊዜ ሀገር አማን ብለው ራታቸውን እየሰለቀጡ የነበሩ ዘራፊ ሌቦቹ ያልጠበቁት ዱብ እዳ ዋይታና ጩኸት ስለገጠማቸው ተደነባብረው በድንጋጤ ዘለሉ። አራቱ እንስሳት በስሜትና በታላቅ ድምፅ እያዜሙ በመስኮቱ ቀጥታ ወደ ክፍሉ ዘለው ገቡ። መስኮቱም ተሰባበረ። መናፍስት እንጂ ሌላ ሊሆን አይችልም በማለት በድንጋጤና በፍርሃት ተውጠው እግር አውጪኝ በማለት በየአቅጣጫው መደበቂያ ፍለጋ ወደ ጫካው መሳሪያቻቸውን ጥለው ፈረጠጡ። በዚህ ጊዜ ያልጠበቁት ሲሳይ መና የገጠማቸው አራቱ ጓደኛሞች በዘራፊዎቹ ሁኔታ በሳቅ ሆዳቸውን ይዘው ተንከተከቱ። ቀጠለ ሳቃቸው። ወዲያውም የምግብ ጠረጴዛው ላይ ተደላድለው ተቀምጠው ሌቦቹ ትተውት የሄዱትን እጅግ የሚጥም ጣፋጭ ምግብ ልክ ለወራት ምግብ እንዳልቀመሰ ጾመኛ ምግቡን አነከቱት፣ ሸረገዱት፣ ቆረጠሙት፣ አጣጣሙት። ምግቡን በልተው እንደጨረሱ ማረፊያ ሲፈልጉ ቆዩ። የሚገርመው ነገር ለአራቱም ተፈጥሯዊ ባህሪ የሚሆንና የሚመጥናቸው ምቾት ያለው በቂ የመኝታ ክፍል አገኙ። አህያው ሳር፣ አፈርና አመድ ያለበት ከግቢው ውስጠኛ አጥሩ አቅራቢያ ራሱን አመቻቸ። ውሻው ደግሞ ከበሩ በስተጀርባ፣ ውሮም ከምድጃው ፊት ለፊት በተነጠፈ ምቹና ሞቃት ምንጣፍ ላይ ጋደም ማለች። ከውስጠኛው ቤት ኮርኒስ ላይ ባለ ወጋግራ እንጨት ላይ ራሱን አደላደለ። ኩኩዬ በጉዞ እጅግ ተዳክሞ ስለነበር የቤቱን መብራት አጥፍተው አፍታም ሳይቆይ እንቅልፍ ይዟቸው ሄደ። ለእረፍት ያክል አሸለቡ። እኩለ ቀንም ሆነ ዘራፊዎቹ ከሩቅ ሆነው በቤት ውስጥ መብራት እንደማይበራና ጸጥ ረጭ ማለቱን አስተዋሉ። የሌቦቹ አለቃም በፍርሃት መራድና መንቀጥቀጥ የለብንም በማለት ከሌቦቹ አንዱን ወደ ቤቱ ሄዶ ምን እየተከናወነ እንደሆነ እንዲያጣራ ላከው። እኔ ለምን አለ ወደዛ ስፍራ ብቻውን መሄድ አሰርቶት። እዚህ ጊዜ ትዕዛዙን በቶሎ ሻለ ማለቱ እጅግ ያበሳጨው የሌቦቹ አለቃ ፈሪ መሆኑን አቁምና ወደ ቤቱ ሂድ፣ የሆነውን ሪፖርት አድርግ፣ እኛም እዚህ ሆነን ሽፋን እንሰጥሃለን ሲል አዘዘው። እሱ ራሱ ቢፈራም ፍርሃቱ እንዳይታወቅበት በማስመሰል ተናገረ። መልእክተኛውም በእጁ የሚነድ እሳት ይዞ ወደ ቤቱ በሚወስደው መንገድ በስክት አመራ። ቤቱ አካባቢ እንደተቃረበ የያዘው የሚነድ እሳት ድንገት ጠፋበት። ወደ ዘራፊ ጓደኞቹ መመለስ ቢፈልግም አለቃው ይቆጣዋልና እንደምንም ብሎ ወደ ቤቱ መግባት እንዳለበት ወሰነ። የተላከው መልእክተኛም ሁሉን ነገር የረጋ የማይንቀሳቀስና ጸጥ ረጭ ማለቱን አየና ሻማ ለማብራት ብሎ ወደ ማዕድ ቤቱ አመራ። የውርዬን የሚያበራ አይን ተመልክቶም ስም ከሰል መስሎት ሻማውን ሊለኩስ ወደ ድመቲቱ አይን አስጠጋው። በዚህ ጊዜ ምን እያደረገ እንዳለ ያልተረዳችው ውሮ ዘላፊቱን በጥፍሮቿ ቦጫጨረችው። በድንጋጤና በፍርሃት የተሸበረው ሌባም በሩጫ ወደ በሩ አፈተለከ። በሩ አካባቢ ተኝቶ የነበረው ውሻ ቀድሞ ተመልክቶት ኖሮ እግሮቹን ነከሰው። ከማቱ ለማምለጥ ሩጫውን ያላቆመው ሌባም በሩ አጥር አካባቢ የሳር ክምር የተከማቸበት ስፍራ ደረሰ። በዚህ ጊዜ አህያው በኋላ ሁለት ጠንካራ እግሮቹ በኃይለኛ ረገጠው። እንቅልፍ አሸልቦት የነበረውና በግርግሩ የነቃ አውራ ዶሮም በአቅሙ ወጋግራው ላይ ሆኖ ቆቆ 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 በማለት ሌባውን በከፍተኛ ድምፅ አስደንግጦ አደናበረው። ሌባውን በቻለው ፍጥነት ሁሉ በሩጫ እየፈረጠጠ አለቃው ጋር ደረስና እንዲህ አለ። አንዲት አስፈሪ አስማተኛ ጠንቋይ በቤቱ ተቀምጣለች። ፊቴ ላይ ምራቋን በመጥፋት በሾሉ ጥፍሮቿ ቦጫጨቀችኝ። አምንጫት ወደ በሩ ስደርስ በሩ ላይ አንድ
ቢላዋ ያዘ ሰው ቆሟል። እርሱም እግሬን በቢላዋ ወጋኝ። አጥሩ አካባቢ የሚቆመው ትልቅ አስፈሪ ጭራቅ በቆልማማ የእንጨት ዱላው ነረተኝ። ከጣራው ላይ ተቀምጦ የነበረ ዳኛ ይህ የማይታመንና አጭበርባሪ ሰው ወደ እኔ አምጡት ሲል ሰማሁት። አምልጬም ይኸው እዚህ ደረስኩ በማለት ይቀባጠር ጀመር። ከዚህ በኋላ ዘራፊ ሌቦቹ የላኩትን መልእክተኛ ፈጽሞ በማመን ያን አስፈሪ ቤት ዳግመኛ ሄደው ሊኖሩበት አይደለም፣ ወደ ኋላ እንኳን የማየት ጥንካሬውን አጥተው ቤቱን ጥለው እግር አውጭኝ ብለው ፈረጠጡ። ነገር ግን ያ ቤት አራቱ የብሬመን ሙዚቀኞች ምቹ ሆኖ አገኙት፣ ወደዱትም። ይህን ቤት ጥለው ወደ ቤርመን ዳግመኛ ለሙዚቀኝነት ላለመጓዝና እዚሁ ለመኖር ወሰኑ። በደስታና በፍቅር የሙዚቃ መሳሪያ በመጫወትና በዘፈን አብረው ረጅም ዓመታትን አሳለፉ። የብሬመን ከተማ ሙዚቀኞች በቱካ ማቴዎስ ተርጓሚነትና አዘጋጅነት የቀረበላቸው የብሬመን ከተማ ሙዚቀኞች የተሰኘው ጽሑፍ በዚህ አበቃ። ትረካውን እኔ ሲሳይ ቡድቲ ያቀረብኩት። ቸር ሰንብቱ። ቱካ ማቴዎስ ነጽሩ ወዘሰናየ አጽንኡ።